የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የአሁን መረጃዎችን እንድትሰሙ ይዘንላችሁ ቀርበናል። ሰብስክራይብ እና ላይክ በማድረግ መረጃዎቹን ማድመጥ እንድትጀምሩ ጋብዘናል። አብራችሁን ቆዩ። በህወሓት አማጺ ላይ የሚወሰደው እርምጃ ተጠናክሮ መቀጠሉ ተገልጿል። ቡድኑም ሰፊ ወረራ ለመፈጸም እየተፍጨረጨረ ይገኛል ተብሏል። ጥምር ጦሩ ወደ ተመረጡ ግንባሮች በመንቀሳቀስ አማጺውን መቀጥቀጥ መጀመሩ ተገልጿል። ቆራጡ የአማራ ፋኖ ህወሓትን ድባቅ እየመታ ድል እየሰራ መሆኑ ተነግሯል። በርካታ ሺህ ወጣቶችም ፋኖን እየተቀላቀሉ ይገኛል ተብሏል። አማጺው በአፋር የምድር ድሮኖች አይቀጡ ቅጣት እየተቀጣ መሆኑ ተገልጿል። ጠቅላይ ሚኒስትር ዶክተር አብይ አህመድ መልእክት አስተላልፈዋል። መሪዎችን አመስግነዋል። እነዚህና ሌሎችን መረጃዎችን በዝርዝር የምትሰሙ ይሆናል። አብራችሁን ቆዩ። የህወሓት አማጺ ቡድን በአማራ ላይ እየፈጸመ ያለው መጠነ ሰፊ ወረራ አጠናክሮ መቀጠሉ ተሰምተዋል። የዶክተር አብይ መንግስት ጦርነቱ አለመጠናቀቁን አስታውቋል። ጥምር ጦሩ ወደ ማጥቃት ገብተዋል። ቡድኑ በተቆጣጠራቸው አካባቢዎች በአማሮች ላይ አሰቃቂ ግፎችን እየፈጸመ እንደሚገኝ ተነግሯል። መከላከያ፣ ልዩ ኃይል፣ ሚሊሻና ፋኖ ከትናንት ምሽት ጀምሮ ህወሓትን በሙሉ አቅማቸው ማጥቃት እንዲጀምሩ ፍቃድ እንዳገኙ ታማኝ የመረጃ ምንጮች አስታውቀዋል። ቡድኑ በአማራና አፋር ክልሎች አዲስ ጦርነት በመክፈት ሰፊ ወረራ በመፈጸም ላይ እንደሚገኝ ይታወቃል። ይህን የአማጺውን አዲስ ወረራ ተከትሎም የዶክተር አብይ መንግስት ሰራዊቱ ውጊያ እንዲያቆምና ባለበት እንዲቆይ ያደረገበትን ውሳኔ እንደሻረ የመረጃ ምንጮች እየገለጹ ይገኛል። ምንም እንኳን በመንግስት በኩልም ሆነ በሚዲያዎቹ በኩል ማረጋገጫ ባይሰጥበትም ጥምር ጦሩ በተመረጡ ግንባሮች አማጺው ላይ እርምጃ እንዲወስድ ትዕዛዝ እንደሰጠው እየተገለጸ ይገኛል። ጥምር ጦሩ በተለይም ደግሞ ወደ ራያ ወልቃይትና ሁመራ ግንባር በመንቀሳቀስ ጠንካራ ክንዱን አማጺው ላይ በማሳረፍ ድባቅ እየመታው ይገኛል ተብሏል። የፌዴራል መንግስቱ የመጀመሪያውን ምዕራፍ ጦርነት በድል ተጠናቋል በማለት ውጊያ ማቆሙን ተከትሎ አማጺው አጋጣሚ በመጠቀም ሰፊ ዝግጅት በማድረግ ሁለተኛውን ዙር ጦርነት ራሱ ጀምረዋል። ይህ በእንዲህ ያለ ጀግናው ፋኖ ለአማራ ህልውና አማጺውን መፋለሙን ቀጥሏል። ፋኖ በዛሬው ዕለትም በተለያዩ ግንባሮች አማጺው ላይ ጠንካራ እርምጃ እየወሰደ እንደሚገኝ ተገልጿል። በተለይም ደግሞ ፋኖ በራያና በዋግ ግንባሮች ቡድኑን አይቀጡ ቅጣት እየቀጣው አካባቢዎችን ነጻ በማውጣት ላይ እንደሚገኝ የመረጃ ምንጮች አስታውቀዋል። የአማራ ፋኖ በቅርቡ ዳግም ወረራ የተፈጸመባቸው ዋጃና ጥሙጓን ለማስለቀቅ ከትናንት ምሽት ጀምሮ ቡድኑ ላይ ጠንካራ ክንዱን እያቀመሰው ይገኛል ተብሏል። የራያ ወጣት ራሱን አደራጅቶ ከፋኖ ጋር በመሆን አማጺውን እየቀጠቀጠ እንደሚገኝም ለማወቅ ተችሏል። የራያ ወጣት በአማጺው ግፍና ሰቆቃ በመማረር እንዳይደገም ለማድረግ ራሱን አደራጅቶ ታጥቆ አማጺን ወደ ማጥቃት ገብተዋል። በአሁኑ ሰዓትም የራያ ወጣት ከቆራጡ ፋኖ ጋር በመሆን ቡድኑን ከራያ አካባቢ ጠራድጎ ለማውጣት እየተፋለመ ይገኛል። ዋጃና ጥሙጋን በአጠረ ጊዜ መልሰው ነጻ ለማውጣትም ከፍተኛ ርብርብ እያደረጉ ይገኛል። አማጺ ዋጃና ጥሙጋን ዳግም ከያዘ በኋላ በአማራ ተወላጆች ላይ ግፍ እየፈጸመ እንደሚገኝ ይታወቃል። በተመሳሳይ መረጃ የአማራ ፋኖን ከዚህ በባሰ አስፈሪ ክንዳም ለማድረግ ርብርቡ ተጠናክሮ ቀጥሏል። ፋኖን የሚቀላቀለው ወጣት በእጥፍ ጨምሯል። በርካታ ሺህ ወጣት ስልጠና ወስዶ ወደ ግንባር እያቀናም ይገኛል ተብሏል። ከሰሞኑ በሸዋና በወሎ አካባቢዎች በርካታ ወጣት ፋኖን በገፍ እየተቀላቀለ መሆኑ ተሰምተዋል። ይህም የሆነው ፋኖን ለማዳከም እንቅስቃሴ ተጀምረዋል የሚል መረጃ መሰራጨቱን ተከትሎ ወጣቱ በቁጣ እኔም ፋኖ ነኝ በሚል በየአካባቢው በሚገኙ ምዝገባ
ድብደባ ጣቢያዎች እየሄደ ፋኖን እየተቀላቀለ ነው ተብሏል። በአማራ ላይ የሚፈጸም ግፍና ሰቆቃ የወለደው ፋኖ በአሁኑ ሰዓት ከአማጺው ጋር ብርቱ ፍልሚያ እያደረገ መሆኑ ይታወቃል። በሌላ በኩል በጭካኔ ወደር የለሽ ወራሪ ኃይል ግድያ፣ ደፈራ፣ አፈና፣ ዘረፋና ውድመቱን መፈጸሙን ቀጥሏል። ቡድኑ በዋግምራ ዞን አበርገሌ ወረዳ በህብረተሰቡ ላይ ተነግሮ የማያልቅ የግፍ አይነት እየፈጸመ ይገኛል። ቡድኑ በትናንትና ሁለት በንጹሐን ላይ ጭፍጨፋ መፈጸሙ ተገልጿል። የህወሓት አማጺ በአበርገሌ ወረዳ ቤት ለቤት ብርበራ በማድረግ ወጣቶችን አፍኖ በመውሰድ እርምጃ እንደወሰደባቸው ተሰምተዋል። ቡድኑ ወጣቶቹን ተደብቀው እኔን ለመውጋት እየተደራጁ ይገኛል፣ በተጨማሪም ለፌዴራል ሰራዊቱ መረጃ እያቀበሉ ነው በማለት አፍኖ እንደወሰዳቸው የመረጃ ምንጮች ገልጸዋል። ወጣት ሴቶችን በአማጺው ተዋጊዎች ጾታዊ ጥቃት እየደረሰባቸው ይገኛል ተብሏል። አማጺው ከዚህ ቀደምም በወረዳው ንጹሐን ላይ ግድያ ሲፈጽም እንደነበረም እየተገለጸ ይገኛል። የአሁኑ አፈናና ግፍ ከበፊቱ እጅግ የከፋ መሆኑም ተነግሯል። ወራሪ ቡድኑ አበርገሌ ወረዳን ከተቆጣጠረበት ጊዜ አንስቶ ህብረተሰቡ ላይ ዘረፋና ውድመት እየፈጸመ ይገኛል። ወደ ሌላ መረጃ ስናልፍ አማጺው አፋር ክልል ወረራ በመፈጸም ህብረተሰቡን እያፈናቀለ እየገደለ መሆኑ ተሰምቷል። ቡድኑ በጋሊኮማ የፈጸመውን የዘር ጭፍጨፋ በአባላና በመጋሌ እየደገመው ይገኛል ተብሏል። የአፋር የምድር ድሮኖች አማጺውን ድባቅ እየመቱ ወደ ክልሉ ዘልቆ እንዳይገባ እያደረጉት መሆኑም ተነግሯል። የክልሉ መንግስት አማጺው በአፋር ህዝብ ላይ የሚፈጽመውን ግፍና ሰቆቃ ማቆም አለበት በማለት መግለጫ አውጥተዋል። ቡድኑ ትናንት ምሽትና ዛሬ ከጠዋት አንስቶ በክልል በጤ ረሱ ዞን ሁለት ሀባላ በኩል አዲስ ግንባር በመፍጠር በፈጸመው የከባድ መሳሪያ ድብደባ በርካታ ንጹሐን መገደላቸው ተገልጿል። የቡድኑ ድንገተኛ ጥቃት መክፈት ተከትሎም በሺዎች የሚቆጠሩ ነዋሪዎች ቀያቸውን ለቀው እየተፈናቀሉም ይገኛል። አማጺው በከባድ መሳሪያ ድብደባው ንጹሐን ላይ ጉዳት ማድረሱን ቢቀጥልም የአፋር የምድር ድሮኖች ቡድኑ ለመፈጸም ያሰበውን ሰፊ ወረራ እየቀለበሱ ይገኛል ተብሏል። ጀግናው የአፋር ልዩ ኃይልና ሌላው ጸጥታ ኃይል አማጺ ወደፊት እንዳይንቀሳቀስ አድርገው በመያዝ እርምጃ እየወሰዱበት ይገኛል ተብሏል። በአፋር የምድር ድሮኖች ድባቅ እየተመታ የወረራ ፍላጎቱን ባሰበው ልክ መፈጸም ያልቻለው አማጺው ቡድኑም በንጹሐን ላይ መድፍ እየተኮሰ ጉዳት እያደረሰ ይገኛል። የህወሓት አማጺ ቡድን ካሳለፍነው ሳምንት አንስቶ በአፋር ክልል ዳግም ከፍተኛ ወረራ ለመፈጸም ጥረት እያደረገ ቢሆንም በጀግናው በአፋር ህዝብ ድባቅ እየተመታ ህልሙ የቀን ቅዠት እየተደረገ ይገኛል። የህወሓት አማጺ ቡድን በመጀመሪያ ወረራው በአፋር ላይ ከፍተኛ ዘረፋና ውድመት በመፈጸም ክልሉ ላይ ከባድ ኪሳራ አድርሶ በመጨረሻም በአብይ በሚመራው ጦር ድባቅ ተመትቶ ከፍተኛ ኪሳራ ደርሶበት እንዲወጣ መደረጉ ይታወቃል። ተጨማሪ የግንባር መረጃዎችን በቀጣይ ዝግጅታችን የምትሰሙ ይሆናል። ወደ ሌሎች መረጃዎች ስናልፍም የአፍሪካ ህብረት መሪዎች ጉባኤ በአዲስ አበባ እንዲካሄድ መወሰኑን ጠቅላይ ሚኒስትር ዶክተር አብይ አህመድ አስታውቀዋል። በኮሮና ምክንያት ተቋርጦ የነበረው ጉባኤው ከሶስት ዓመታት በኋላ ዳግም በአዲስ አበባ ይካሄዳል ተብሏል። የአፍሪካ ህብረት አባል ሀገራት መሪዎች ጉባኤ በአዲስ አበባ እንዲካሄድ መወሰኑን ጠቅላይ ሚኒስትር ዶክተር አብይ አህመድ አስታውቀዋል። የአፍሪካ ህብረት አባል ሀገራት መሪዎች ተስማምተው የህብረቱ ጉባኤ በአዲስ አበባ እንዲደረግ በመወሰናቸው በኢትዮጵያ ህዝብ ስም ምስጋናን አቀርባለሁ ብለዋል። የኮሮና መስፋፋትና ወቅታዊ ጸጥታ ሁኔታን እንደ ምክንያት በማንሳት የአፍሪካ ህብረት አባል ሀገራት መሪዎች ጉባኤ በአዲስ አበባ እንዳይካሄድ እንቅስቃሴ ሲያደርጉ በነበሩ አካላት ኢትዮጵያ አዝና እንደነበረም ጠቅላይ ሚኒስትሩ አስታውቀዋል። ኢትዮጵያ የአፍሪካዊነት ጉዳይ እንደ መጀመሪያ አጀንዳ እንጂ እንደ ሁለተኛ አድርጋ ወስዳው እንደማታውቅ ልገልጽላችሁ ወዳለሁ ያሉት ጠቅላይ ሚኒስትሩ የዚህ ዘመን መሪዎቹ ይህንን ተገንዝበው አጋርነታቸውን በሚያሳይ መልኩ የህብረቱን ጉባኤ በአካል እዚህ ለማከናወን ያሳለፉትን ውሳኔ ኢትዮጵያ ታደንቃለች ብለዋል። ጉባኤው እዚህ መካሄዱ የሚኖረውን ትርጉም የተገነዘቡና ኢትዮጵያ በአፍሪካ ጉዳዮች ላይ ያላትን ጠንካራ አቋም
የአፍሪካ ህብረት እውን መሆን ያበረከተችውን አስተዋጽኦና የአፍሪካ ጉዳዮች በአፍሪካውያን እንዲታዩ ያላት ንጽህና መርህ ከፍ ያለ ዋጋ የሰጡ የአፍሪካ መሪዎች ጉባኤው በአዲስ አበባ መካሄዱን መርጠዋል ብለዋል። ጠቅላይ ሚኒስትሩ ለኢትዮጵያውያን ባስተላለፉት መልእክትም አሁን ጉባኤውን ለማከናወን የቀረን 2 ሳምንት ብቻ ነው፣ በዚህ ጊዜ ውስጥ አስፈላጊው ቅድመ ዝግጅት አድርገን ጉባኤውን ማሳካት አለብን። የጉባኤው በአዲስ አበባ መካሄድ ትርጉሙ ብዙ ነው ብለዋል። ሰላማችንና ደህንነታችን የምናስመሰክርበት፣ ለአፍሪካ ጉዳዮች ያለን አቋም በድጋሚ የምናስመሰክርበት፣ የኢትዮጵያን መልካም ሁኔታ ለአፍሪካውያን ወገኖቻችን በተግባር የምናሳይበት፣ ከዚህም አልፎ ኢኮኖሚያዊ ጥቅም የምናገኝበት ጉባኤ ነው ብለዋል። እናም ጉባኤው ተሳካ እንዲሆን ከሁላችንም ብዙ ይጠበቃል ሲሉ ገልጸዋል። የጸጥታ አካላት፣ ሆቴሎች፣ የትራንስፖርት አገልግሎት ሰጪዎች እንዲሁም የመዝናኛ ቱሪዝም ስፍራዎች ላይ ከፍተኛ ብርቱ ዝግጅት እንደሚጠበቅ ማስታውቀዋል። የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች፣ ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ። ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ። የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን።